ስሜ ግርማ ጉንቱሰ ይባላል። የመጣነው ባለቤቴ ነች፣ መስከረም ቆልጫት ይባላለች። የመጣነው ከአርባ ምንጭ ነው። ከዚች ቀጥሎ ያው ትልቅ ከተማ ማለት ነው። ከአርባ ምንጭ መጥተናል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ትልቅ ነው፣ በአምላካችንም ከተማ ምስጋናው ብዙ ነው። እግዚአብሔር ትልቅ ነው፣ በአምላካችን ከተማ ምስጋናው ብዙ ነው። እኛ የሆነልን ከዛሬ አንድ ዓመት በፊት 2012 የካቲት 21ና 22 እዚህ መውለድ ለማይችሉ 2000 ሰዎች ይጸለያል ሲባል በቲቪ አይተን መጣን ተመዝግበን። እዚህ ከተጋባን 5 ዓመት ከምናምን ነበረ ከተጋባን። ልጅ አልወለድንም ነበር። ለአምስት ዓመት አልወለድንም ነበር። ስራ ያው በንግድ ሰራለሁ ከሰው ጋር ነጋዴ ነው። አዎ። እና አልወለድንም ነበር። ይህን ፕሮግራም ስንሰማ ጌታ ልጅ እንደሚሰጠን አምነን መጣን። ክብር ለኢየሱስ ይሁን። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ይችላል። እና አምነን መጣን። እዚህ ፕሮግራሙን ተካፈለን። የሁለት ቀን ፕሮግራም ቅዳሜና እሁድን ተካፍለን፣ ያው ጸሎቱም ተካፈለን። ስትጸለይ እሷ መንፈስ ወደቀባት። ከዛ በኋላ ከዚህ ሄደን ከዚህ ከሄድን በኋላ ትንሽ ሳምንታትን እንደቆየን፣ ለማንኛውም እሷን ህመም ምናምን ሲጀምራት ወደ ሐኪም ሄደን ልክ ሄደን ቼክ ስትደረግ ልክ የዛሬ 6 ሳምንት ነፍሰ ጡር ነች አለ ሐኪሙ። ለጌታ ለኢየሱስ ለአምስት ዓመት ይጨነግፍ ነበርስ ጭራሽ ጽንስ አይመጣም ነበር? አይመጣም ነበር፣ ጽንስ አይመጣም ነበር። ለአምስት ዓመት ዝም ብሎ ነበር። ሆስፒታል ሄዳችሁ ታይታችሁ ነበር? አይ አልሄድንም። እሷን ዝም ብሎ ማህፀኗን አልፎ አልፎ ያማት ነበር። እሷ ትሄዳለች፣ ግን ስለዚህ ጉዳይ ሆስፒታል አልሄድንም። ብዙ እንድንሄድ የእሷ ሚቶች፣ ዘመዶች፣ እኔ በጣም ጓደኞቼ ይመክሩኝ ነበር። እኔ ግን በሕክምና አላምንም፣ በእግዚአብሔር አምናለሁ። ስለዚህ እንድንሄድ እሷም አንዳንዴ ትፈልግ ነበር። እኔ ግን እግዚአብሔር ይችላል፣ እግዚአብሔር ይሰጠናል፣ እግዚአብሔር ይችላል። 5 ዓመት ሙሉ ያለ ልጅ እንዴት ነው? ሊስት ሰው ጎረቤት ልጅ ወልዶ ሄዳችሁ ጠይቃችሁ ታውቃላችሁ? ምንድን ነበር ፊልም ታደርግ? ምን ነበር ውስጣችሁ የሚሰማችሁ የነበረ? እሷ በጣም ይሰማት ነበር። ያው በጣም ይሰማታል። እሷ የጓደኞቿን እያየች ታናሾቿ ወልዷል፣ እሱንም እያየች ይሰማት ነበር። እኔ ያው ቢሰማኝም እኔ በጣም በእግዚአብሔር ስለሚተማመን እንደሚወልድ ስለማቅ ምንም አይሰማኝም ነበር። ቅዳሜ ጠዋት ላይ ነበር ለአጋንንት የጸለይኩት ነበር። ማህፀናቸውን የዘጋ ቡዳ በጣም መናፍስቶቹ ይለፈልፉ ነበር እና ማህፀኗን ዘግቻለሁ፣ ቡዳ ነኝ፣ ጠቋር ነኝ፣ ምናምን ነኝ እያለ እዚህ ጋር ይወርቁ ነበር። በጣም ብዙ ሰው ነበር ያን ቀን እና መርሱ ይወጣል ከውስጣቸው። ውጣ! አውት! አውት! ቺ ቺ ቺ ቺ! ግባ! የእግዚአብሔር መላእክቶች ቶሎ በሉ አምጧቸው፣ አምጧቸው! ቶሎ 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 ቶሎ! ቮሚት አውት! ድግምት! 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 መርዝ ያበላዋቸው፣ መድኃኒት ነስንሶ የሰጠዋቸው፣ ዘርማ ከሷ አይኑር፣ ዘርማ ከሷ አይውጣ፣ በረከት አይውጣ፣ ወንድ ልጅ አይውጣ፣ መንታ አይውጣ፣ ልጅ ሴት ልጅ አትውጣ ብሎ ያሰሩባት። ቶሎ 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 አውጧቸው! ሶስት ሶስ ዳቢሎስ የዘጋው በር እንድከፍት ቁልፍ ሰጥቶኛል። አጋንንቶች የዘጉትን ነገራችሁ ዛሬ ይከፈታል። እነዛ ከወደቁ ሰዎች መሃል ነበረች? አዎ፣ ከነሱ መካከል ነበረች። የሚገርመ ያው ባለፈው ቅድም እንደነገርኩ ሐኪሙ 6 ሳምንት ነው ስል 6 ሳምንቱ እኛ ስንቆጥር እዚህ የነበርንበት ነው። 6ኛው ሳምንት እዚህ የነበርንበት ቀን ነው። የሚገርም ነው። አሁን ስንት ወሩ? ሴት ነው ወንድ ነው የወለዳችሁ? ሴት ነች።
ስንት ወራ ነው? 6 ወር። ይገርም። እሺ ለጌታ ባካች። ሌላ ምን የምትሉት ነገር አለ? ባለፈው ያው ላይቭ በኮሮና ዘመን በላይቭ በስልክ መስክሬ ነበር። በስልክ መስክሬ። አደውልልኝ ከ40 ምንጭ ብለ አስተዋውስኩ። እና ገዛን ሱን መስክሬነት እየሰሙ ራሱ ብዙ ሰዎች እየደወሉልኝ ጓደኞቼ በጣም እንትን ያሉ ነበር እየተደነቁ ነበርና እግዚአብሔር ይችላል። yes እግዚአብሔር ይችላል። yes እግዚአብሔር አብርሃምን ለአብርሃም በመቶ አመቱ ልጅ መስጠት ከቻለ ለሳራ በ90 አመት ልጅ መስጠት ከቻለ ለኤልሳቤት በስተርጅናዋ ልጅን መስጠት ከቻለ በእኛ ዘመንም እግዚአብሔር ይችላል። አሜን። እግዚአብሔር ይችላል። yes እግዚአብሔር አላረጀም። yes እግዚአብሔር አልተለወጠም። እግዚአብሔር አልተቀየረም። ዛሬም እግዚአብሔር ይሰራል። አሜን። በዚህ ቤት እግዚአብሔር ይሰራል። አሜን። በእግዚአብሔር ሰው እግዚአብሔር ይሰራል። አሜን። እና እኔ ታቃላችሁ ያው እህቶች እንደዚህ አይነት ነገር ሲከሰት ልጅ ሲቆይ ትዳር ዓለም ውስጥ ገብታችሁ ሲቆይ እንዴት እንደሚጨነቁ ታቃላችሁና በጣም ጭንቀት ነበር። ትጨነቃለች ሌሊት ሌሊት አብዛኛውን ጊዜ ሲታለቅ እኔ በብዛት በቃል ነበር ማጽናናት እግዚአብሔር በእኛ ዘመን እንደሚችል ያኔ የቻለ እግዚአብሔር ዛሬም እንደሚችል ያኔ የሰራ እግዚአብሔር ዛሬም እንደሚሰራ እና በዚህ ውስጥ ያለን ነበር። ይሄ ፕሮግራም አጋጣሚ የመጣውና እግዚአብሔር አምላክ የተባረከ ይሁን ለኛ ነበር የተዘጋጀው። እግዚአብሔር አምላክ ደግሞ ምርኮን ሰጥቶናል። አሜን። ክብር ለኢየሱስ ይሁን። አሜን። ሲሜ መስከረም ቆልቻ ይባላል። ያው ከ40 ምንጭ ነው የመጣነው። ያው ሰምታችኋል። ከምንለው በላይ ነው። እኔ በእውነት ቃላት የለኝም። እኔ ቃላት ቢኖረኝ ብዙ ነገር ነበር የሚሆነው የሚለው። ነቢዩን እግዚአብሔር ይባርከው። ከዛ ሲመጣ እኔ በቃ እኔ ምንም ሌላ ሐሳብ የለኝም። እኔ ልጅ ይዤ ነው የሚመጣው ይያልኩ ነው መኪና ውስጥ ራሱ ቁጭ ብዬ ልጅ እንደዚህ አቅፌ ነው የሚመጣው። ዛሬ ባዶ አልመጣም። አሁን ልጅታ ቀድም እሱ እንዳለው እሱ አያቅም። እኔ ግን አክም ቤት እጃለሁ። ከሁለት ከሶስት በላይ አክም ቤት እጃለሁ። ግን ለሱ አልነግርም። ለምን እሱ እኔ አክም ቤት እንዲሄድ እሱ ፍቃደኛ አይደለም። ስለዚህ ሄዳለሁ በይቶቼ በሌላም ሆኜ ሌላ ቦታ ነው የሚሄደው ብዬ ሶዶ ሁሉ መጥቻለሁ። ለመመርመር ምን አሉሽ? ሄርሽበት እጢ ማጸን እጢ አለብሽ ተብያለሁ። ማይ ጉድነስ ማጸን እጢ አለብሽ ተብያለሁ። እሱን ሄጄ ነግሬ እንደ ቀላል እንደ ተራ ነገር ነው እሱ ያለው ምንም የለብሽም። ሆስፒታል ደግሞ ኦፕራሲዮን ትደረጋለሽ በኦፕራሲዮን ይወጣል ብሏል አክሙ። ከዛ እኔ መጥቼ እንደ ቀላል ነገር ለሱ ብቻዬን ሲሆንማ ከባድ ነገር ነበር ለሱ ስነግረው ቀለል አድርጌ እንደዚህ እንደዚህ አሉኝ እኮ ብዬሽ ምንም ችግር የለም እሱ ብሎ ውሃ ወሰደ። ውሃውን አጠጣኝ ጸለየልኝ በሰዓቱ ማለት ተወ ቆየን። ከዛ በኋላ የእንትኑን የአክም ቤቱን ቀጠሮ ወረቀት እዚች ጋር ነበር ቁጭ ያልኩት። ቀጠሮ ወረቀቱን እዚች ጋር ነው ቀድጄ ጣልኩት። ከዚህ በኋላ አክም ቤት አልሄድም፣ ከዚህ በኋላ የትም አልሄድም፣ በቃ ልጅ ይዤ ነው የሚሄደው ብዬ በዛን ቀን ነው አንድ ብዬ የጀመርኩት። በዛን እርግዝና የቀረው ይሄን አበባ ነበረ የሰጠኸኝ አንተ ሲጦታ በዛን ሰዓት ፍራ ያኔ የተሰጠሽ አበባ ነው አንድ የወሰድኩት አበባ። አምናለሁ አሁን ከኔ ጋር ቅዱሳን ይህንን አበባ አንስተዋል። አምናለሁ መጽሐፍ እንደዚህ ይላል፣ የውዴ ቃል ተራሮችንና ኮረብቶችን እየዘለለ ወደ እኔ መጣ። ውዴም እንደዚህ ያለኝ እነሆ የዜማ ጊዜ ደረሰ። አንድ ሰው ጮ አሜን ይበለ። ሐዘንሽ ይረሳል፣ እንባሽ ይታበሳል፣ ቀንበርሽ ይሰበራል፣ ጭንገፋ ይሰበራል። ጠላት ያወራ ወሬ ዛሬ ይፈርሳል። እግዚአብሔር የተናገረው ቃል እስከ ቤትሽ ይመጣል። ላነሳ ሰው ልተንቢ ልናገር ሎማያ ሴኪላ አላ ቬኒቦስ ሊቫ አላ ሃቴል ፕራሲባ ጌታ እንደዚህ አለኝ፣ ዛሬ የተሰበረውን ልብ እጠግናለሁ፣ የወደቀውን ልብ አነሳለሁ። የባይራይቱን ውርደት ተመልክቷልና ተብሎ እንደተጻፈ ዛሬ ውርደትሽ በክብር ይቀየራል። ሐዘንሽ በደስታ ይቀየራል። ለቅሶሽ በኢየሱስም ደስታ ይቀየራል። የሰማይ ደጆች ይከፈቱ፣ የሰማይ በሮች ይከፈቱ።
እግዚአብሔር ፊቱን ያብራላች። አሜን። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ፊቱን ያብራላች። አሜን። ይራራላችሁ። አሜን። ይራራላችሁ። አሜን። ሰማይን ይክፈትላችሁ። አሜን። በኢየሱስም ሰማይ ይታዘዝላችሁ። እንደ ተናገረ እንዲሁ እንደሚሆን አምናለሁ ተብሎ እንደ ተጻፈ በጆሮአችሁ የሰማችሁትን ዛሬ በዚህ ቤት ባይናችሁ እዩ። እሺ ባካችሁ ኢየሱስ ብሎ አንዴ አበባ ይደርቃል። የማይደርቅ ቃል ከሰማይ መጥቷል። የሰማይና ምድር የፈጠረ ቃል ከሰማይ መጥቷል። እኔ ለአንድ ሰው ተነብያለሁ። እናቴ ወንድሜ በተለያየ ዓለም እዚህ ጉባኤ ውስጥ ያላችሁ እንደ እግዚአብሔር ነቢይ እንተነብያለሁ። እግዚአብሔር እንደዚህ ይልሻል፣ እኔ የነገርኩት ቃል አይዘገይም። ዛሬ በቤትሽ ላይ እንግዳ ነገር ይሆናል። እሺ እግዚአብሔር ያለውን ያደርጋል በሉ። እሺ ተገመጡልኝ። አበባ ይደርቃል፣ ቃሉ ግን አይደርቅም። አሜን በሉ እንጂ ይሄንን አበባ ነው። አመት ሙሉን አመት ሆነ አይደል ፕሮግራሙ? አመት ከምናምን ነው። አመት ከምናምን ሆነ። አዎ። እና ይዤ ሲሄድ አበባውን ይሄን አበባ አበባ ፋንታ አበባውን ብዬ አምጥቻለሁ። የታል የዚች አበባ ፋንታ አበባ አመጣለሁ ብያለሁ ቃል ስለገባ አበባውን አምጥሽ። እና ይሄንን አበባ ምን አደረግሽ? እዚህ የተሰጠሽ ቅዳሜ ነው የተሰጠው? እዚህ ወስጄ እሱ ራሱን ጥሏል። እኔ ራሴን ወስጄ ደግሞ አንቺ ጎበዝ ነሽ ጎበዝ። ቤት እንደገባው አልጋ ላይ አስተኛው በስካርፕ ምኑን ይሄን አበባ እሱ እና አበባውን ወስጄ አንድ ላይ ነበረ የሄድነው። እሱ ከኔ ቀደም ብሎ ወደ ስራ ሄደ፣ እኔ ቤት ገባው። ቤት ሲገባ በእንትኑ በስካርቡ ጥቅልል አድርጌ ልጄን አስተኝቻለሁ ብዬ አልጋ ላይ አስተኝ። ከዛ ከአስተኛው በኋላ ወደ ውጭ ወጣውና ፊትን ታጠብኩ። ምን አልኩ? ሽንት ቤት ገባው። ወጥቼ ደግሞ ወይኔ ልጄ አለቀሰች ብዬ አንስቼ እንደገና አበባው ፍሪጅ ውስጥ። እሺ በይ ማራስ። እግዚአብሔር ስሙ ይባረክ። እስቲ አመስግኑልኝ ዝም ብላችሁ። እስቲ ስለ እኔ ለምን የልቤን አይደርስልኝም? አይበቃኝም፣ ለእግዚአብሔር አይበቃም። ግን ዝም ብላችሁ አመስግኑ እስቲ እግዚአብሔርን። ዘገየ ቆየ አትበሉ። እኔ ዘገየ እረስቶኛል ይላለሁ አንዳንዴ። እግዚአብሔር እረስቶኛል በፊቱ የለውም እኔ ይላለሁ አንዳንዴ። ብቻዬን ሲሆን ደግሞ በጣም ይከብደኛል። ከእሱ ጋር ሲሆን ችግር የለም ያጽናናኛል። ግን ብቻዬን ሲሆን እግዚአብሔር እረስቶኛል በእግዚአብሔር ፊት የለውም ነው የሚለው። እና እግዚአብሔር አይረሳም በእውነት። ብዘገይም በእርግጥ ይመጣል ጌታ፣ ብዘገይም በእርግጥ ይመጣል እግዚአብሔር። በጊዜው ነው የሚመጣው እግዚአብሔር። በሰዓቱ በእኔ ሰዓት በእኔ ጊዜ ባይሆን ሳይሆን እግዚአብሔር በሰዓቱ በጊዜው ጊዜውን ጠብቆ የዛን ሰዓት ነቢይ ሲያስተምር እንኳን ዘገየ ብሉ አለኝ። ይችን ቃል ነው እኔ ይዤ የርኩት። ደስ ብሎኝ እንኳን ዘገየ አልኩ። እኔ ባይዘገይ ቶሎ ቢመጣ የለውማ እዚህ መድረክ ላይ አልቆምም። ለእግዚአብሔርም ያለ እንትን ይሄን ያህል ነው። ግን እንኳን ዘገየ አሜን ብዬ ተቀበልኩ። ያን ወረቀት እዚህ ጣልኩ፣ ሄድኩ። አበባውን አስቀምጬ እንደገና ተመልሼ ልጄ አለቀሰች ብዬ አንስቼ ፍሪጅ ውስጥ አስገባው አበባውን። አመስግኑልኝ ስለ እግዚአብሔር ትልቅ ነው የሚል አሜን ይበለ። አሜን። ከጎናችሁ ያለውን ሰው እንዲበሉት እግዚአብሔር ቢዘገይም ይመጣል በሉት። አበባውን እንደ ልጅ ወስደሽ አስተኛሽው አልጋ ላይ? አዎ። ከዛን ተመልሼ ውጪ ወጥቼ እንደገና ልጅ አለቀሰች ብዬ አነሳው፣ ፍሪጅ ውስጥ አረኩ። ያው ይሄ አበባ ሳይደርቅ ልጅ ወልዳለሁ ብዬ ነበረ ከዚህ ይዤ የሄድኩት። ይሄ ሳይደርቅ ቢደርቅም ያው አለ። ይሄ ሳይደርቅ ልጅ ወልዳለሁ ብዬ ነው ከዚህ አበባ ይዤ የሄድኩት። ፍሪጅ ውስጥ አስቀምጬ ሰራተኛ ቤት ሲመጣ ይሄ ትልቅ እቃ ነው እንዳይጠፋ እያልኩ ነበር። ይሄ እናንተ ቆሻሻ ብላችሁ ፍሪጁን እያጠባችሁ አውጥታችሁ እንዳትጥሉ፣ ይሄ ትልቅ እቃ ነው፣ ይሄ ስራ አለው እያልኩ ነበረ። ልጆቹም እግዚአብሔር ይባርካቸው አልነከውም አበባውን።
በአበባውን ፈንታ አበባ ሰጣለሁ ያልኩት ንግስት ከታላላቆች ካለቆች ጋራ ፊት ለፊት ቆሜ ሸመላወራ ስለሆንክልኝ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ አንድ ላይ ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና ጌታዬ ባንተ በሉ ሲ ጌታዬ ባ ቀኝ እጃችሁ ከፍ አድርጉ ምርኮ ተገበሉ እና ድምጻችሁ ከፍ አድርጉ ጌታዬ ባንተ እስቲ ልሰዋ ክብር ምስጋና በጌታ በኢየሱስ ስም የዘገየው ነገር በእነዚህ 3 ቀናቶች እየሮጠ ይምጣ የዘገየባችሁ ነገር እግዚአብሔር ፊት ጮሃችሁ አልቅሳችሁ ተስፋ ሰምታችሁ በተለያየ ነገር የዘገየባችሁ ነገር እየሮጠ እጃችሁ ጋር ይምጣ መንገዳችሁ ላይ የቆመ የአጋንንት እጅ የተሰበረ ይሁን እግዚአብሔር እንደተናገረ ሳራን አስባት እንደተናገረ ማደረገላት ተብሎ እንደተጻፈ ሳራም ጸነሰች ወንድ ልጅም ወለደች ስሙንም ይስሐቅ ያየ ሁሉ በሱ ምክንያት ምን ይበል ይስሐቅ እንዳለች በኢየሱስም ሳቅ ይሁንላችሁ በራችሁ ይከፈት አሜን በጌታ በኢየሱስም እግዚአብሔር ሆይ ከኔ የሆነ ምንም ነገር የለም ሁሉ ባንተ ካንተ ላንተ ይሁን ክብር ተጠቅልሎ ወደ ማደሪያ ይግባ ለቃል ኪዳን ቃል አወጣለሁ በኢየሱስ ስም አቤቱ እግዚአብሔር ሆይ እንደተናገርክ የእስራኤል አምላክ ለዚህ ቤት ፈጽማል ክብሩን አንተ ውሰድ አሜን ይህች ቤት እቺ ብላቴና በቤትህ ትደግ አሜን ዘራ የጥላት እንደ ጂውረስ አሜን አይነ ጥላ ቡዳ እንዳያገኛ በደም ይሸፈንጓል አሜን ከዘመኑ ጭንገፋ ትቀጠር አሜን ላንተ እጆች አሳልፌ ሰጠዋት አሜን በኢየሱስ ክርስቶስ ደም ከዚህች ብላቴና የተነሳ ይህ ቤተሰብ የተባረከ ይሁን አሜን መልክ እጅ በላዩ ላይ ትሆን አሜን በኢየሱስ ክርስቶስ ስም አሜን አሜን